ታሪካችን አይደለም መንጓዘው በዛሬው ነው ትናንት በሰራ ነው አይደለም ዛሬ በሰራ ነው ነው መንጓዘው ዛሬ የኢትዮጵያ ጠላቶች ሁሉ ገለናል ሞቷል ጠፍቷል ኢትዮጵያ እንዳትበታተን አርገናል ኢትዮጵያ እንዳትበታተን የማድረግ ፍላጎት የነበራችሁ ሰዎች መስላችሁ ኢትዮጵያን ለመበታተን ስትሰሩ የነበሩ ሰዎች ዛሬ ደግሞ እኛ ኢትዮጵያን እንዳትበታተን በማድረጋችን እየቀናችሁ ያላችሁ ሰዎች እግዚአብሔር ጽናቱን ይስጣችሁ ምንም ማድረግ አንችልማ ትላንት ለፖለቲካ ነው ያወራ ነው ዛሬ ደግሞ ለሀገራዊ ጥቅም ነው እየታገልን ያለ ነው ልዩነቱ ይሄ ነው ስለማይገባችሁ እኮ ነው የምንናገራችሁ ትላንት ኢትዮጵያ ስንል የነበረው እኮ ለታሪክ ነው ዛሬ ግን ከምር ነው ጠላትና ወዳጅን ለመለየት ነበር ትላንት ስናወራ የነበረው ጠላትና ወዳጅን ትላንትና ለየንና ዛሬ ጠላት ላይ አተኮርን እናንተም ጠላት ውስጥ ተደብቃችሁ ልትመጡ ነበርና ዛሬ በር ዘጋንባችሁ ስለዚህ ዛሬ ትጨዋላችሁ በየቦታው በየጉድጓዱ በየመሳምስ ውስጥ እኛን አታክ ለማድረግ ትጨዋላችሁ እኛ ኢትዮጵያችን ነች አትፈርስም ለዘላለም ኢትዮጵያ ትኖራለች ትላንት ኢትዮጵያ ትፍረስ ያልነው ለማፍረስ የሚፈልጉትን ጠላቶች ለመለየት ነው ዛሬ ደግሞ ኢትዮጵያ ትለምለም ያለው ጠላቶቿና ወዳጆቿን ስለለየን ነው ኢትዮጵያን ወደፊት ለማስወንጨፍ ከሚታገሉት ማንኛውም አካላቱ ጋር እንታገላለን ኢትዮጵያ ሀገራችን ነች አታላይ ቀላባጮች አይደለንም እኛ በምግብ የምንቀለብ አይደለንም በክፍያ የምንሰራ አይደለም ኢትዮጵያችን ብለን ዛሬ ኮርተን እንናገር ምክንያቱም ጠላትን አውቀናል ከኛ ጎራ ለዛም ነው ኦነግ ሸኔን ስንታገል ስናጠፋው የነበረው ለዛም ነው ጸረ ፌዴራሊስት እውነተኛ ፌዴራሊስት የሚሉትን ጸረ ፌዴራሊስት አገር ኃይሎች ስንታገል የነበረው ተደብቃችሁ በእነሱ ውስጥ ኢትዮጵያ ስትሉ የነበራችሁ ውሸታሞች ዛሬ እውነተኛ ኢትዮጵያ ላይ ስንመጣ የምትጮት የእኛ ጉዳይ ስለሚያንሰቀስቃችሁ ነው ምክንያቱም የእኛ ጉዳይ ወደፊት እንዳትገዘግዙ ያደርጋቸዋል ምክንያቱ አውቀናላ ማን ከምን እንደሆነ ለዚህም ነው አገራችን ተከባብራ በእውነተኛ ፌዴራሊዝም እንድትኖር ነው የምንሰራው እኛ ካሁን በኋላ ኢትዮጵያ ለዘላለም ትኖራለች ተከብራና ተወድሳ በዓለም ላይ ትኖራለች ለዚህ ደግሞ የትላንት ታሪካችን ሳይሆን ዛሬ በኦነግ ሸኔ ላይ የምንከፍለው ዋጋ ዛሬ በጽንፈኞች ላይ የምንከፍለው ዋጋ ዛሬ በአስመሳዮች ላይ የምንከፍለው ዋጋ ምስክራችን ነው ውጭ ሀገር ቁጭ ብለ ወይ ቁጭ ብላችሁ በቀን ሶስት ጊዜ እየታጠባችሁ ልብስ እየቀያየራችሁ ትላንት ተመሳስለን ስለኖር አገር ቤት መታችሁ እኛ ትግል ላይ ነን ጫካ ላይ ኦነግን ስናሳድድ ጁንታን ስናሳድድና እኛን አግኝታችሁ ከእኛ ጋር ውስኪ መጠጣት ያቃታችሁ ሰዎች ወይም የመሬት ጉዳያችሁን እንድናስፈጽም ለምናችሁ ያልተሳካላችሁ ሰዎች እኛን የማግኘት እድል ያጣችሁ ሰዎች ተመልሳችሁ እኛን አትውቀሱ ኢትዮጵያ በመሬት ሽያጭ የምትደራደርባት መሬት አይደለችም ኢትዮጵያ ውስኪ በመጠጣትና አብሮ ፎቶ በመነሳት የምንደራደርባት ሀገር አይደለችም ኢትዮጵያ እናት ሀገራችን ነች ኢትዮጵያ የሁላችንም ሀገር ነች ኢትዮጵያ ውድ እምያችን ነች በማታለል የምንኖርባት ሀገር አይደለም ቁርስ በማታለል ቁርስ ልትበላ ትችላለህ በማታለል እራት ልትበላ ትችላለህ በመታለል ምሳል ትበላ ትችላለህ የቀጣዩን ስንቅ ግን አታገኝ ትችላለህ ይነቃብሃልና ይታወቅብሃልና ስለዚህ በትላንትናው ስራችን ሳይሆን ዛሬ በአገር ውስጥ እየከፈልን ባልነው መስዋዕትነታችን ነው የምንታወቁ ማለት አርሳኑቲ አረብየ ከይሰ ከፈሉ ጅሩፍ ብየተኛፍ ሀደተኛፍ ከከሌን ኢትዮጵያ ጀ ብየፋርሱ
ከኢትዮጵያ ከይሳ ኑባሱ በርባዴ ኢፊት ሞቶሙ በርባዱ ኢፊት ከበጃ አርከቹ በርባዱ ኢረሻ ጥረት አኔቲ ኑቲ ኢትዮጵያ ኢትዮጵያ የቾን ኢሳርሴ ነረ በቃ አርከቹ ጅረኒ ነረ ገቲ አርከቹ ጅረኒ ነረ ፉነተማ አርከቹ ጅረኒ ነረ በዳፈሙ ጅረኒ ነረ ኡፍን አርከቹ ጅረኒ ነረ ቤከሙ ጅረኒ ጄ ዮኸ ቦዩታት ወጅም ቦዮ የታቲ ማራታዳ እቹ እኒ ዋንደቡ ጅሩ ቤኻቹ ከለገ ጅባንጄ ኑቴረ ዱጋንጀነ ዱጋቴኝ ተዳቱ ረፉነተማ ገባ ክጅምኒሳ በከደብቴ አስዱፈኒቲ ብየኸይሳ ኖጂ ቀማው ደበኒ ኖጂ ፈርሾ ዱጉ ደበኒ ኖ አርከቹ ደደበኒ ኡጂረ ጅራፋኑቲ ታዱራ ፈርሾ ጅንዱኑ ተለመዳ ኡጂረ ጅራ ተዘደይፋ ዲናሪ ኡጅረ ታፍሬፋዳ ቢዚ ለሩቲ እንድረቀብዱ በዳዲነ ለፈቀበቺሱ ጅራ አዱፈኒ ዋጅረራ ለፈደበኒ ዋጅረ ሰይዱ ደደበኒ ዋጅረራ ዋደደበኒ ብያላ ታች ደብየ በዳዲኒ ኦሮሚያ ሁንታ ደጃኒ ዮቀዲ ቺሰንታት ሀቱ ለፈደብ ደተው በሁ ቀብዳይቹ ሀቱ ፈርሾ ዱጉ ደብደተው በሁ ቀብዳይቹ ሀቱ ግራማ ሆቴላ ራፈለሙ ደደብደተው በሁ ቀብዳይቹ ሀቱ ሆገና ሞቱማቲ ወላርኩ ደደብደተው በሁ ቀብዳይቹ ማሊፍ ሆገና ወላርኩቱ ገቲ ቢያቲ ፊ ኡመታ ራይሰ ረት ጫላ ማሊፍ ፋይዳኒ ሳ ፋይዳ ኡምፋቲ የቻላ ፋይዳ ኡመታ ኖ ዲራታተን አንሶላ ከቀበዱ ስሬተ ቀበዱ ቢድሊብዚ ተቀበዱ ሱሙኒ ቀብዱ ወሊ ቀበዱ ሆቱ ጋሊቲ አከኑ ትሸኔ ዳው ጅምብ የኸይሰ ተደ ወልኸኒነት አደኸኒቲ ቀብሶ ጎዲ አከኸኝነት ከበጃ ሆሪ ኡመተ ኸይሰ ደሚ ሸኔ አሪ ኡመተ ኸይሰ ደሚ በዲ ሸኔ በርሲስ ኡመተ ኸይሰ ደሚቲ ቶኩማ በርሲስ ኡመተ ኸይሰ ደሚቲ ጃለላ አማራቲ ፊ ኦሮሞ በርሲስ ኡመተ ኸይሰ ደሚቲ አደሬ ፊ ኦሮሞ ወልጃለቺስ ኡመተ ኸይሰ ደሚቲ አደሬ ፊ ኦርጎባ ወልጃለቺስ ኡመተ ኸይሰ ደሚቲ አደሬ ፊ ሶማሌ አደሬ ፊ ሶማሌ ፊ ኦሮሞ ወልጃለቺስ ኡመተ ኸይሰ ደሚቲ ሰቦኑ ማየቹን ሰበፊት ቦነኒ ሰበብራ ጃለቹ ተው ወልበርሲስ ሰቦኑ ማይቹ ፍጣለይ ሱማ ዲኑ ማዳ ቀባቹ ከንታኔ በርሲስ ነማ ጋፈስ ከበጃር ከታ ጋፈስ ልፊናር ከታ ጋፈስ አርሳረት ከፈልተ ሪኮግናይዝ ታቲ ፍላይቲ ባቲ ተካ ሙረተ ሆቴል ባቲ ተካ ካልኩሌት ጎቴ ቢየዱፍተ ባቲ ተክቲ ከፈርሾ ፊማረቲ ማለቀ ከፍተ ደጭ ጋፈቴ ዳብዴ ባቱመተከታ ሲያቺ ዲየብቴ ፓርቲ በዳሪናቲን ኮመደኸ የቱያድ ሀቱ ለፋ ብየዱፍቴ ለፈደብዴ ዲየብቴ ታውንኬ ይፋየቹ መሬት ለመልቀም መሬት ለመስረቅ የመጣ ሌባ መሬት አቶ ወደ አገር ወደ መጣበት አሜሪካ ሚሁን ካናዳ ወይ አውስትራሊያ ቢመለስ ብልጽግና ፓርቲን ኮንን አለው ቢል የአንድ ወር በጀት ይዘመተ ህዝብ ሳታስተምር ህዝብ ሳታስፋቅር በየሆቴሉ ፎቶ ተነስተ በየቦታ ስትቀዋለል ከርመ ዶላርህን ጨርሰ የመቆየት እድልህን ጨርሰ የመታገል ፍላጎት አተ ሮጠ ወደ አሜሪካ ወደ ካናዳ ወደ አውስትራሊያ ተመልሰ ብልጽግና ፓርቲን ተወቃሽ አደርጋለሁ ምትል ከሆነ ድኩማ ሌባ ነህ ማለት ነው። ግልጽ ሌባ፣ የመሬት ሌባ፣ የሀብት ሌባ፣ አስመሳይ ሌባ ነህ ማለት ነው። ወይ ሌባ ነሽ። ያን ካልሆንክ ግን አገር ቤት መጥተ አንሶላህን ይዘ ብድ ልብስህን ይዘ አገር ቤት ገብተ አማራና ኦሮሞን አዋደ አደሬና ኦሮሞን አዋደ ሶማሌና ኦሮሞን አዋደ ብሔር ብሔረሰቦችን ከኦሮሞ ጋር አስተፋቅረ ህብረ ብሔራዊ ፌዴራሊዝም እንዲኖር ሰርተ በየሰፈሩ በየገጠሩ በየንጉራንጉሩ ተዛዙረ አልቦ ዶላርን ቱተ የኢትዮጵያን ብር መቁጠር ጀምረ ተቸግረ ጫማ እየሸተተ ንፍሮ እየበላ በየገጠሩ ጎንፎ እየበላ መሬት ላይ እየተኛ እያደርክ መስዋዕትነት መክፈል ከቻልክና ህዝቡ ካየ የህዝብ ፍቅር ታተርፋለ።
አከሲ አክት ይጃላለ ኡመታ ሞህቱ እንደዛ ነው የህዝብ ፍቅር የሚተረፈው እንጂ ቫኬሽን መጣ ኢትዮጵያ ላይ የህዝብ ፍቅር ማትረፍ አይቻለም በፌስቡክ የሚፈጠር የህዝብ ፍቅር ሞቷል ፌስቡክ አንጃላለ ኡመታቲን ትርፊ ጎረዳን ዱቴ ይርቲማ አርሳ ከፈልቴት ጃላለ ኡመታ ከፈልቴቹ ሹሮ ይሳን ቀበ ወጅኛቴ ሹሞ ይሳን ቀበ ወጅኛቴ ቫኬሽነ ዶላር አንገ ቀበቴ አንገ ፍጡት ኢትዮጵያ ዱፍቴ ዊስኪ ዱጋ ቱርቴ ቢየኸይስ አቺ ዴቢቴ ጃላለ ቢያቲን ፈኬስቴ ፓርቲ በዳርነቲን ኮመደ ኸጀቱ ዮታቴ አቲ ዱራኑ ጁንታ ከፈለምቱ ፍየቹዳ አቲ ድሯኑ ሸኔ ደኸታ ዳይቹዳ አቲ ድሯኑ ዲናይቹዳ አስመሳ ኢትዮጵያዊ ነን እንጂ ኡነተኛ ኢትዮጵያዊ አይደለም እኛ ነን ኢትዮጵያዮች ኑይ ትላንት ኡነተኛና ውሸታዊ ኢትዮጵያን ለመለየት ኢትዮጵያን ስንወቅስ የነበርን ሰዎች ለመለየት አይ እንዴ እንዴ ላብራቶሪ ያስፈልጋል እኮ ሁሉ ሰው ለመለየት አንተንም እዛ ላብራቶሪ ውስጥ እኮ አግኝተናችሁ ነበር አንቺንም አግኝተናል እኮ እንዴ ተቃራኒ በመብሰል ኔጋቲቭ ተቃራኒ በመብሰል ፖዚቲቭ መለየት የሚቻለው እኮ በፖለቲካ ቋንቋ ነው ለይተን ግን ዛሬ ኦነግ ሸኔን የኢትዮጵያ ጸረ ሰላም በመሆኑ አጥፍተነዋል ማንንም አንፈራም በዚህ ዙሪያ አባፈን ሱዳን ነው ከነረት አባፈን ደካ ጎነ ሸኔ ደበምሲስ ነው ይራጁ ኢራታቱ ሆቱ ትሸኔ ተከደበምሲስ ያት ኢራታቱ ሆቱ አከከኛ ተደረሳ ሳከኒቲ በየኸይሰታይ ዶላር ዲሲቲ ሆቱ ዲሩማንተነ ነምኒ በዳፎ ሙፈከሚቲ ናፍታ ደለግነቲ በር ዶላራይዝን ኩሊ ደለይደንሰን ጅብኔ ኡመተ ኸኛ ፍለነቲ ጃለለ ኡመተ ኸኛ ፍለነቲ ቀብሶን በዳሪና ቀብሶ ስሪ ተው በይነቲ ሽረ ኸይሳ ከንታነ በይነቲ አራስ ቦሩስ ኢፍታኒስ በዳሪኒ አባ ቢያቲ አባ ቀብሶቲ አባው አሁን ደንጅ ፈቱ አባው አሁን ደፍትሩ አንጨው ጀጁ ሆታ ወሪ በዳሪነ ዱጓ ተመንተን ኢትዮጵያ የኛ ሀገር ናት ኢትዮጵያን በየኸኛ ታው ስለትላንትሩ ታሪክ እይ በትላንቱ ታሪክ የዛሬ እንጀራን መጋገር አንዳት ሞክር እይ ታው ደካማ ምን አይነቱ ነው በቃጭ በትላንቱ ታሪክ የዛሬ እንጀራን ለማብሰል አትሞክር ሌባ እንደሆንክ ያቃል ሰው በቃ በዛ ትላንት ኢትዮጵያ ሲጠላይ ነበር ሰው ዛሬ ኢትዮጵያን ቢወድ ለምወደደ የምትል ከሆነ አንተ ኢትዮጵያ ስትወዳል ነበር ማለት ነው አታላይ ነበርክ ማለት ነው ላል ዱብነስ ይርቲበር ካለደማ ኦሮሚያ ጅቡ ዮኺ ኢትዮጵያ ጅቡ አረዮ ኢትዮጵያ ጃለት ማጃለ ተከየቱ ነው አትዱ ካለ ከጃላቻ ትርተዘዱ ክጅባዳ እቹር አንተ ትላንት ኢትዮጵያን የምትወድ ሰውዬ ዛሬት ኢትዮጵያን ትላንት ሲጠላይ ነበር ሰውዬ መልሶ ቢወድ አንተ ምን ያስቀናል እንደው የኔ ስራ ነው ብለነው መኩራራት ያለብህ ትላንት አንተም ለማታለል ኢትዮጵያ ስትል እንደነበር ያስታውቃል ማለት ዛሬ ኢትዮጵያ ነው ደረሰው ኡነተኛ ነው ማለት ነው አጭበርባሪ ነው ማለት ነው ሀቱ ዳይ ቹራን ጥቅም ፈላጊ ነህ የገንዘብ ፈላጊ ሱስ አለብ እንግዲህ እኛ ኦነግ ሸኔን በማጥፋት በየጫካው በየድሩ አንድሩ የዞር ነው እናንተ ከአሜሪካ ከካናዳ ከአውስትራሊያ ስትመጡ እንዴት አግኝተን ውስኪ ከእናንተ ጋር እንጠጣ ታዲያ ሽፍታን እያባረርን እና ስትደውሉልን ስልክ ባለማንሳታችን ስትጠሩም ባለመምጣታችን ሽፍታ እያባረርን ነው ገጠር ለገጠር እያልን እየነገርናችሁ መረዳት ካቃታችሁና ዛሬ የተመለሳችሁ እኛን የምትወቅሱ ከሆነ እናንተም ሌባ ጁንታ ነበራችሁ ማለት እኮ በምን ነው የምትለዩት እና ውስኪ ከእናንተ ጋር ስላልጠጣን ጥሬ ስጋ እናንተን ኢትዮጵያ ስትመጡ ስላልጋበዝን እናንተ ጋር ፎቶ ስላልተነሳን ከእናንተ ጋር ሹሩ ጉድ ስላልን እኛ ዛሬ መሰደብ አለብን የኢትዮጵያ ህዝብ ይህን ማወቅ አለበት ትላንት ስራችን ሳይሆን
በዛሬው ስራችን ነው መገምገም ያለብን። በየዕለቱ ምናደርገው መስዋዕትነት ነው ማንነታችንን መግለጽ ያለበት። ያ ነው እውነታው ማንነታችን። በዚህ ደግሞ መቼም እንኮራለን። በኦሮሞነቴ መቼም እኮራለሁ፣ አልደራደርም። በኢትዮጵያዊነቴ መቼም እኮራለሁ፣ አልደራደርም። ኢትዮጵያ ለዘላለም ተከብራና ለዘላለም ዘልቃ እንድትኖር ደግሞ እስከ እልፈተ ህይወቴ ሰራለሁ። ዶላር እየሰበሰብኩ አይደለም ግን ልብ በልሽ፣ አጅሬዎቹ ኢትዮጵያ ገብቼ መስዋዕት እየከፈልኩ ነው። ከረባት በብሬ እየገዛው፣ ሸሚዝ በብሬ እየገዛው፣ ሱፍ በብሬ እየገዛው። የኢትዮጵያ የሚኒስትሮች ደሞዝ ስንት እንደሆነ ታውቃለህ? ከኔ ጋር አብሮ አይሄድም። እኔ ውጪ ላይ የለመድኩት ህይወት ስታይል እና ኢትዮጵያ ላይ ለሚኒስትር የሚከፈለው ደሞዝ አንድ አይደለም። እንዲሁ ለጀነራል ናውሌጅ እንዲገባ ማለት ነው ወይ እንዲገባችሁ። ራሴን ችዬ ቤተሰቦቼ፣ ወንድሞቼ፣ እህቶቼ፣ ባለቤቴ፣ ልጆቼ ሁሉም ተረባርበው እየከፈሉልኝ እንዲዘንጭ የምመጣው ትግል የህዝብ ነውና ነው። ከቤተሰብ አልፎ የህዝብ ነው። አይገባህም መቼም አንተ ወይ አንቺ ለቤተሰብ ሲባል ትግል ትርፍ ይመስልሃል አይደል? በጣም ተሳስታችኋል። ትግል ትርፍ አይደለም። ትግል የህዝብ ነው። የህዝብ ትርፍ ነው ትግል ማለት። ቀብሶዎቹን ተኡመታት ለህዝብ የምናደርገው ትግል ነው ትርፍ፣ ለራሳችን የምናደርገው አይደለም። ያ ነው ልዩነቱ። ስለዚህ ብልጽግና ፓርቲ በኢትዮጵያ ውስጥ አለ የሚባለው ብቸኛ ፓርቲ ነው። ሌላው ጎሰኛ ነው፣ ሁሉም ጎሰኛ። መንደር ኦነግ ኦሮሞን ይዞ ገደል ለመክተት የሚፈልግ ጎሰኛ ነው። ተጣልተነዋል፣ ታግለነዋል፣ አጥፍተነዋል። አብን አማራን ይዞ ጎደል ሊከተው የሚፈልግ ጎሰኛ ነው። እንታገለዋለን፣ እናጠፈዋለን፣ ኢትዮጵያን እናተርፋለን። በጎሰኞች የምትደራጅ መንደር ሰፈር አትኖርም። ካም በኋላ ክልል ሊኖር ይችላል። ፌዴራሊዝም ነንና ፌዴራሊዝምን ደግሞ እናበረታታለን። የብሔር ብሔረሰቦችን እኩልነት እናበረታታለን። አናሳው ብሔር ከትልቁ ብሔር እኩል የሚሆንባት ኢትዮጵያን ነው የምንፈልገው። የሚከባበርባት፣ ድምፁ የሚሰማበት ቦታ ያለው ያን ደግሞ ለመስራት እናስባለን። እንደለይና አይችው ከነረት። ስለዚህ የተንደላቀቀ የአሜሪካና የካናዳ የአውስትራሊያ ህይወት ትተን ነው አገራችን ውስጥ መስዋዕትነት መክፈል ያጋል ነው ደቃቁ ዱቄት። ናና ነይና ኢትዮጵያ ውስጥ ያን መስዋዕትነት ክፈሉና ከእኛ ጋር ድርድር አድርጉ። ያኔ እንበልጣለን። አንበልጣችሁም። መሸለም የለባችሁ፣ መሸለም አለባችሁ። አይገባችሁም፣ ይገባችኋል። ኑ መሬት ላይ ኑና እዚህ እንደኛ ተርባችሁ፣ እንደኛ ገንዘብ ጠምቷችሁ፣ እንደኛ ተቸግራችሁ ለህዝባችሁ ስትሉ ትግሉን አድርጉ ውስጥ ማን ነው ህዝቡን የሚወደው? ደቃቁሉ የአሜሪካን ህይወት ለምደ፣ የተንደላቀቀ ህይወት ለምደ፣ የባንክ ቤቱን አሰራር ለምደ፣ በመኪና ወጥተ መግባቱን ለምደ፣ በየአካውንቱ ገብተ መውሰዱ መበደሩ ለምደ፣ በየዌልፌሩ ቤት መኖሩ ለምዳችሁ፣ አገር ቤት ህይወቱ ሰጥቶ ለጥይት የሚታገል ሰው ለመኮነን አንደበት ታፈራላችሁ። ደቃቆች ውስኪ ብንጋብዛችሁ ኑሮ ኢትዮጵያ ስትመጡ ይሄን አትሉም፣ እናቃለን። ይቅርታ መታችሁ ልናበላችሁ ባለመቻላችን ለህዝባችን ስንል ነው። ይቅርታ የመሬት ጉዳያችሁ ማስጨረስ ስላልቻል ነው። ኢትዮጵያ አትምጡ ለመሬት ስትሉ አትምጡ። ወሪ ኢትዮጵያ ለፈፉዳችሁ ዱፍነ የተን እንዱፍና ኡመተ ከኛ ገርጋሩ ዱፍነ ወሪ የተንፋ ኮታ መለ ማን ለፉመፉዳችሁ ማዱፍታት ኢትዮጵያ ነመኸት ይረለፋስ ይቻላት። ኢትዮጵያ ውስጥ ሀብት አፈራለሁ ብለ ለመሮጥ ሮጠ የምትመጣ ሰውዬ ኢትዮጵያ ውስጥ ያለውን ህዝብ ረድቼ ሀብት አፈራለሁ በሚለው ቀይረው ሀሳብ። መጀመሪያ ህዝቤን አትርፌ በሚለው ቀይር።
ከዛ እኔ ያተርፋለሁ በሚለው አምጣ። ህዝቤ አልቆም እኔ ላትርፍ በሚለው ሂሳብ አትምጣ። ለህዝቤ መንገድ አውጥቼ፣ ለህዝቤ ውሃ አውጥቼ፣ ለህዝቤ መጽሐፍት ቤት ከፍቼ፣ ለህዝቤ ኢንተርኔት አስገብቼ፣ ለህዝቤ አስተምሬ ትምህርት ቤት አደራጅቼ፣ ከዛ እኔ ደግሞ ያልፍልኛል ብለ እቅድ ያዝናና ያን ካቻልክ ቫኬሽን ውጣና ና። ቫኬሽን ስትጨርስ ግን ባለስልጣን ቢሮ ስላልጠራ ውስኪ ስላልጋበዘ ፎቶ አብረው ስላልተነሳ በየመስሪያ ቤቱ ስላላዞሩ ጉራ ልትነዛበት የነበሩትን ነገሮች መንዛት ስላልቻልክ የተረዳኝ ነው። እየመከርኩ እኮ ነው። ለወደፊቱ አገር ቤት መተ ባለስልጣኖቹ ጋር ፎቶ መነሳት ስላቃተ ሄደ ብልጽግናን አትኮንን፣ ሄደ ኢትዮጵያን አትኮንን። ጠርታው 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 ያቃተ ሰውዬ በረ አጃይበ ነው መታበር ናምኒ ቶኮ ቶኮ ብዬ ዱፌቲ ስልኪ ሲብልብሌ ብልብሌ። ውጭ ሀገር የምትመጡ ሰዎች አገር ቤት መታችሁ ስትደውሉልን መምጣት ካቃተን አትቀየሙ። ፎቶ አብራችሁ መነሳት እምቢ ስላልንም አትቀየሙን። አብራችሁ መጠጣትም እምቢ ስላልንም አትቀየሙን። የመሬት ጉዳያችሁንም መጨረስ እምቢ ስላልን አትቀየሙን። እንዴ ኢትዮጵያ መሬት በማሰጠት የምንሞጋገስባት ሀገር አይደለችም። ባካችሁ ምንናካችሁ ከአሜሪካ አይደል እንዴ የምትመጡት? እንዴ ብዬ አሜሪካ ራዱፍተኒሚት ሀይ ማሊ የዶናልድ ትረምፕን ጸባይ ተውት እንጂ ባካችሁ። እንዴ ትንሽ ከዶናልድ ትረምፕ ሻል በሉና እንደ አብይ ሁኑ እንጂ። እንዴ ጥቁማው አከ አብይ ታሜ አከ ዶናልድ ትረምፕ እንተይናቲ አከ አብይ ታ ጥቁማሜ ከራ ኦሮሞ ከነ ወልኮታ ኑቱ ኦሮሞዳ እኛም ኦሮሞ ነን ስትሉ ስታወሩ እኮ እንሰማለን። ስለዚህ ኦሮሞ ምሰልዋ ኢትዮጵያ መጣችሁ ውስኪ አብረን አንጠጣ ስላል፣ ኢትዮጵያ መጣችሁ ደውላችሁ ስልካችሁን አናነሳ ስላል መሰደብ አለብን? እንደኛ መጣችሁ ውስኪ ብናጠጣችሁ ታወድሱን ነበር እንዴ? እንኳንስ ውደሳችሁ ቀረብን እኛ እንዴ? እረ እንኳን አወቅናችሁ። የመሬት ጉዳያችሁን ቆርቂስ ያለውን ሰበታ ያለውን ብሾፍቱ ያለውን የመሬት ጉዳያችሁን አትጨርሱ ብላችሁ ለምናችሁን እምቢ ስላል የመሬት ጉዳይ የኢትዮጵያ ድርድር ጉዳይ አይደለም ስላልናችሁ ነው እንዴ የምትሰድቡን? ያለኝን የእንትን ፕሮጀክት አስጨርስልኝ ብሎ ሲማፀን የነበረ ድሀ ከዚህ ሀገር እዛ ሲመለስ ስላላስፈጸምክለት አንተ መስደብ አለበት እንዴ? ቆርቂስ አካባቢ ያለውን የመሬት ልመና አንተ ስላላስጨርስክለት ወደ ውጭ ሲሄድ መሰደብ አለበት እንዴ? እኛ ሀገር ቤት የገባነው ለመሬት ጉዳይ አይደለም ለህዝብ ጉዳይ ነው። እባካችሁ አትሳሳቱ። ዴ ማን መመን ከዳ እኛ ኢትዮጵያ የገባ ነው የመሬት ጥያቄን ለማስከበር አይደለም፣ የኢትዮጵያ ብሔር ብሔረሰቦችን ጥያቄ ለማስከበር ነው። እኛ ኢትዮጵያ የገባ ነው ለመሬት ትግል አይደለም፣ ለነፃነት ትግል ነው። ኢትዮጵያ መተ መሬት ስጠይቅ ስላልረዳን እኛ ደሞ መሳደብ ምን ያደርገላችኋል? ይቅርባችሁ እንዴ። ስለዚህ ወደ ኢትዮጵያ አሁንም ቢሆን ኑ፣ ኢንቨስት አርጉ፣ ህዝባችሁን እርዱ። ግን አንዳንድ ቦታ ላይ እኛ መርዳት ስላልቻል ጊዜ ስላጣን በተለያዩ ስራዎችም ቢዚ ስለሆን የምትጠይቁትም አንዳንዴ ትክክል ስላልሆነ እጃችንም ማስገባት ስላልፈለግን ተመልሳችሁ አትስደቡን ባካችሁ። ኖር ነው እንዴ? አሁን ለማን ይገባቸዋል አይደለ? ነውር ነው። ቃኝ ደግሞ ብዬ ከይዘ ዱፍተኒ ለፈነመከደተኒ ነመ ቢልቢልተኒ ውስኩማዚ አፌረ የተኒ ነመከደተኒ ኮት ወጅመ ፎቶ ካነ የተኒ ነመከደተኒ የሆነ ማፍሚጃውት ረቢ ወሊና ሞፊት አቺ ዴቢተኒ ነመን አረብሲና ቃኝ ዳ ባዋነ ከና ከይሳ ከይሰቱ መቃ ኦሮሞ ወሪ ደወተን ውጡ ከእንዲህ አይነት ነገር ውስጥ በቃ ውጡ። ኢትዮጵያ መሬት በመስጠትና በማሰጠት የምናሞግስ ግለሰብ የላትም። ደን ሩማቴ ኢትዮጵያ ውስጥ መሬት ስላሰጠ የምታስሞግሰው ሰው ወይ መሬት ስላላሰጠ የምትኮንነው የምትሰድበው ሰው የለም።
ኢትዮጵያ ውስጥ ምሳ አብሮ ስለበላ የምታሞግሰው ወይም ምሳ አብሮ ስላልበላ የምትወቅሰው ሰው የለም። ኢትዮጵያ ውስጥ አብሮ ፎቶ ስለተነሳ የምታሞግሰው ወይ ደግሞ የምትወቅሰው ሰው የለም። ኢትዮጵያ ውስጥ ያለው ህዝብ ነው። በግለሰብ ስሜት ላይ አንጓዝ። ደነቃ ፈታ በሉ እንጂ አይበጅም። ሰዎች ስላላወቋችሁ ነው። ትንሽ ሰዎችን እናሳውቃችሁ ብለን ነው። እምቢ ካላችሁ ደግሞ ቀጣዮቹን ነገሮች እንለቃለን። አሉ እኮ ብዙ መረጃዎች ስላሉ ነው እኛ ጋር ከንዋነ የገሌ መሌማ የወዲደን ያው ከረት አንቱቲ ማመልከቻ ከይሰን ከአዳዳ መቀጅሮ በፍንፍኔ ዙሪያ ያሉ ማመልከቻዎቻችሁ በኦሮሚያ ዙሪያ ያሉ ማመልከቻችሁን ስለምናቅ ወዲያው መልቀቅ ይቻላል። ግን እኛ እንደናንተ አንሆንምና ምክር ነገር እንስጣችሁ ብለን ነው። ጢቆይፍ ከበጁን ጋር ይላ ነመያምቴ ላቀንረስ የርገሙ ዲዴፍ ጅቡን ደንዴሱ ዮቂ ፈርሾ ናወጅ ዱጊዳፍ አረብሱን ቀብድ የሆነምች ፈርሾ ዱጉ ዲዴ ቢሻን ዱጊ ድርቂዳን ፈርሾ ባስቴ ወጅን ፎቶ ከገብዳ ተቃ ነምች ነጄሲ ሲስታ ጄሲ ሸኩ መላር አነማ ረጉዳ ወረ ብዬ አላት ዱ ፈቀደ ንሸካ አነማ ቱ ቢ ኦነስት ከውጭ የሚመጡትን አክቲቪስት የሚባሉ ሰዎች በአብዛኛው ጠርጥራቸዋለሁ። ቢጋብዙኝ አልሄድም። የምታስገድለኝና ለግድያ የምታመቻቸኝ ይመስለኛል። አላምንም። ስለማላምንም እራት ግብዣ የሚሆን ምሳ ግብዣ ላይ አልመጣለም። ስላልመጣሁልህ ግን ልጠላኝ አይገባም። እንደ ምነካ ጎበዝ። አይ የሰውዬ እኮ ለህይወቱ ጥንቃቄ አድርጎ ነው ብለህ መገንዘብ አለብህ እንጂ መከፋት ይሄን ያህል ጥላቻ በውስጥ መፈጠር የለበትም። የግድያ ሙከራ ስላልተሳካልህ ነው። ሊሰጥ የነበረው ቀብድ ስላጣህ ነው። ልታተርፍ የነበረው ብር ስላልወሰድክ ነው። እኔን ገለህ አንተ ብር ልታተርፍ ነበር እና ምን ያናድሃል? እኔ ምሳህ ላይ ስላልተገኘው ለምን ትጠላኛለህ ጎበዝ? ለምንድን ነው የምጠላኝ? አነማ ወራ ብዬ አለ ዱጉመይ ስንንጃ ወልማን ኦሮሞ ከይሰቱን ነመ ብየ አላት ዱፍ ከፈደ ህይወቴ በከኒ ሂራተኛ ትቲ አበደን ነናርከቱ ሂራተ ኡመታ ህይወቴ የው እንዱፏል ሁዶ ጋፈዳ ወረ በከ ሂራተ ተርከሙ እንዱፏል እንደ አንሻጢራ አንኒም ቤኻር ዋን ደሙን ቤኻር አንሻጥ እንዳውም አንተ ጋብዘኝ አይደለም ህዝብ የተጋበዘበት ራት ግብዣ ላይ አልሄድምን አልሄድም እንኳን አንተ ገብሰኝ እና የአንተን ግብዣ እምቢ ስላልኩ እኔ ጠረጠርኩ ስላልኩና ስላላወራው አንተ በእኔ መቀየም የለብም። እንዴ ምን ነው ብሩን አጠኸ? ተቆጨ? አለሞቴ አንገበገበ? ኢትዮጵያን በማቆየቴ ተቃጠልክ? ኦነግን በማጥፋቴ ተቃጠልክ? ግሪሳን በማጥፋቴ ተቃጠልክ? የኢትዮጵያ ፌዴራላዊት አንድነት እንዲጠበቅ በማድረግ የተቃጠልክ አስመሳይ ነበርክ ማለት ነው እንጂ እኔማ አንተ የምትደግፈውን እኮ ነው እየደገፍኩ ያለሁት። ምን ያናድሃል? አንተ ውሸታም ኢትዮጵያዊ ካልሆንክ ምን ያናድሃል? ምን ያናድሻል? የለም ማለት ነው የሚያናድሽ ወይም የሚያናድድ ነገር አከኑ ማብረ ነመከሌ ዋነት ይደገርቱ ሲደገሩ እጅሩ ማለቱ ሲያርስ ትላንት እኮ እኛ ብልጽግናና አብይን በመደገፋችን የሚሰድቡ ሰዎች ዛሬ እኛ ቁጭ ባልንበት መድረክ ላይ ሲደንሱ እኮ እናያቸዋለን። እንኳን በሰላም ወደ እኛ መጣችሁ ነው የምንላቸው እንጂ አንቀየማቸውም፣ አንናደድባቸውም። የእኛን ትግል ነው የተቀላቀሉት። አሸናፊው እኛንን ማለት ነው። ስለዚህ በእነሱ አንናደድም። እንኳን መጣችሁ ወንድሞቻችን፣ ተሳስታችሁ ነበር። ስህተታችሁን አውቃችሁ ወደ እኛ ትግል ስለመጣችሁ እግዚአብሔር ይባርካችሁ። ኢትዮጵያ ለዘላለም ትኑር። ኑ ከእኛ ጋር ተጓዙ እኮ ነው የምንላቸው። ኢትዮጵያ ለዘላለም ትኑር የሚል ሰውዬ ወይ ሴትዮ፣ አንተ ኢትዮጵያ ለዘላለም ትኑር ማለት የጀመርክበት ሰዓት ላይ ለምን ትላለህ የሚል ከሆነ እሱ ኢትዮጵያ ለዘላለም ትኑር የሚለው ለውሸቱ ነው ማለት እኮ ነው። ላል ኢልማ ነማኸን አከነላሉ ቀብደይቹ አታላይ ነበር ማለት ነው። ቀላባጭ ነበር ማለት ነው። እንደዛ ነው ማየት።
ኢትዮጵያ ለዘላለም ትኑር የሚለውን ሲያታል ነበር ማለት ነው። ዛሬ እኛ ኢትዮጵያ ለዘላለም ሲኖር ብንለው እሱ ትላንት የጀመረው ትግል ላይ ስለሆነ የተቀላቀል ነው። መደሰት አለበት እንጂ መከፋት የለበትም። ተመስገን ማለት አለበት። እኛን ማወደስ አለበት እንጂ መስደብ የለበትም። በትላንቱ ነገሮች ግን በትላንቱ መንገድ ለምን አልቀጠላችሁም የሚለው እሱ የሚያተርፈው በመጣላታችን ስለሆነ ነው። ኢትዮጵያ ኢትዮጵያ የሚል ብዙ ኦሮሞዎች ካሉ እሱ ገበያ ያጣል። የእሱ ገበያ ያለው ኢትዮጵያ ትውደም የሚል ሰው ከበዛ ነው ማለት ነው። ስለዚህ ኢትዮጵያ ኢትዮጵያ የሚል ብዙ ምሁራኖች ከመጡ እሱ ከገበያ ውጪ ነው የሚሆነው። ለዚህ ስጋት የእሱን ካምፕ ማጠናከር አለበት ማለት ነው። በምን በውሸት በምን ስም በማጥፋት በምን በመሰዳደር በምን በማንቋሸሽ ይህን ኢትዮጵያኖች በጠንቀቅ ባለ ሁኔታ ማወቅ አለብን ማለት ነው። በትላንት ማንነት ማንም አይገመትም። ዛሬ በምንሰራ ውጤታማ ስራ ነው መገመት ያለብን። ትላንት አልፏል፣ ዛሬ ነው ጉዞ ላይ ያለው። የነገን ደግሞ ትላንት አያመላክትም፣ የዛሬ ነው የሚያመላክተው። ዛሬ ደግሞ ኦነግ ሸኔን በኢትዮጵያ ውስጥ ጠራርገን እያወጣን ያለ ነው እኛ ነን። ግሪሳን አጥፍተን ድምጥማጡን አጥፍተን ተንበርክኮ የኢትዮጵያ አንድነት ላይ እንዲሰራ እያደረግን ያለ ነው እኛ ነን። በምን ህይወታችንን ሰጥተን አሜሪካ ቁጭ ብለን ወይ ካናዳ ቁጭ ብለን ወይ አውስትራሊያ ቁጭ ብለን ስታርባክስ በመጠጣት አይደለም ወይ ደግሞ ምክችክን በመብላት አይደለም። ኢትዮጵያ ውስጥ ቁጭ ብለን ንፍሮም ጎንፎም የፈለገውን እየበላን ነው። አከሲት ላለ ሙቀባይጭ አርሳን ብየኸነ ከይሰት ኑቲ ሞተከኛ ፍከፈለ አርሳ ኤኙርላው ኤኞጅ ዳዳን ቀባነ ይጩ ኤኞጅ ብየ አሜሪካ ካናዳ አውስትራሊያ ነምን ጅቡፍ ዲፍኔት ቴኘ ሞተከኛ ፍአርሳ ከፈሉ ጅራ ይጩ ኤኙኦል ዲነ ገነም አገልገለኑ ጄሱ በርባዱ ከገነም አገልገለ ማለቀኑ ረባሴ በከኑት ጄፈሙ በርባኑ በርባዱ ረት ዱነ መሌ አበተኒፍ ቦደን ዴብኑ የነ ኒ ዱነ መሌ አሁንም ዛሬም ነገም ተነጎዳም አታላይ ኢትዮጵያኖች እውነተኛ ኢትዮጵያኖችን መደበቅ አይችሉም። ኢትዮጵያ አገራችን ነች። አንደራደርም በዚህ ኢትዮጵያ አገራችን ነች በማለታችን የምታጣው እንጀራ ካለ እግዚአብሔር ጽናቱ ይስጥ። ኢትዮጵያ አገራችን ነች በማለታችንና ኢትዮጵያ እንዳትበተን በመስራታችን አንተ የምታጣው ዶላር ካለ እንግዲህ ምንም ማድረግ አንችልም። ትላንትና ለመለየት የሰራነው ስራ በሳሬው ስራችን ሊገመገም አይገባም። ትላንት አታለናችኋል፣ ዛሬ የምራችንን ነው። አይደለም አማርኛ ተናጋሪ ሁሉ አማራ አይደለም፣ ትግረኛ ተናጋሪ ሁሉ ትግራይ አይደለም። ሁሉም ቋንቋ የብሔር ብሔረሰቦች ነው። መልመድ ትችላለህ፣ መናገር ትችላለህ። አንተ ግን የአንዱን ብሔር ተቆርቋሪ የሚያደርግ ተግባረ ስራ ነው። እኔ የኢትዮጵያ ልጅ የኢትዮጵያ ተቆርቋሪ የሚያደርገኝ ዛሬ አንተ የምትወዳትን አሜሪካና ካናዳና አውስትራሊያ ዘብጬልህ አንሶላይና ብድልሴን ሰብስቤ ኢትዮጵያ ገብቼ ቀን ከሌሊት ገጠር ለከተማ ሁለት ሶስት አራት ቀን ገላይን ሳልታጠብ ካልሲዬ እየገማ በየገጠራ ገጠሩ እየዞርኩኝ ኦነግ ሸኔን እብሪተኛውን ጽንፈኛውን የኢትዮጵያን አንድነት ለመበጣጠት የሚፈልጉትን ጽንፈኞች በማጥፋት ስታገል ነው ከአንተ የበለጥኩት። ባወራው ዘመን አይደለም በሰራው ውጤት ነው። ምን ሰራህ ለሀገር? ምን አወራህ? አይደለም ምን ሰራህ ለሀገር? ምን አወራህ? አይደለም ምን አደረግክ? ሀገር እንዳትበታተን አወራው። አይሰራም።
አገሬ እንዳትበታተን እኔ ፌስቡክ ላይ ቁጭ ብዬ ሳወራ ነበር። ይህ አይሰራም። ወንድ ከሆንክ ናና ታገል። እንደኛ ናና አገር ውስጥ መጥተ ሶስት አራት ቀን ገላህን ሳትታጠብ በሚገማው በየጉዳንጉዱ ሽንት ቤት እየተዘዳዳ የደፈረሰ ውሃ እየጠጣ በየገጠሩ እየተጓዝክ ጫማ ጠረኑ ለአፍንጫ እስኪገማ ድረስ እየተጓዝክ ለህዝብ ስራና ጽንፈኛ ኢትዮጵያ መተበታተን ለመበጣጠስ የሚፈልጉ ኃይሎችን ናና ኢትዮጵያ ላይ አጥፋ። ያኔ ጀግና ነ ፌስቡክ ላይ ቁጭ ብሎ ባወራ አይደለም፣ መሬት ላይ መጥተህ በሰራኸው ነው። ትግል ማለት ይሄ ነው። ስለዚህ ባካችሁ ከአሜሪካም ከካናዳም ከአውስትራሊያ የምትመጡ የዱሮ ወዳጆቻችን ስትመጡ አብረናችሁ ፎቶ ስላልተነሳን እባካችሁ አትከፉብን። መታችሁ ዊስኪ መጠጥ ምናምን አብራችሁ ስንጨፍር ፎቶ ስላልተነሳን እባካችሁ አትቀየሙ። መታችሁ መስሪያ ቤት በየትልልቅ መስሪያ ቤት ከነ ትልልቅ ባለስልጣን እናንተ ስላላገናኘን እባካችሁ አትቀየሙ። የመሬት ጥያቄያችሁን ወዲያው ስላላስፈጸምን አትቀየሙ። ብዙ ስልኮች ደውላችሁ ስላጣችሁንና እኛ ማግኘት ደግሞ ማግኘት ችግር ስለሆነባችሁ እባካችሁ አትቀየሙ። እኔ በግሌ ሌላውን አላቅም ታስገድሉኛላችሁ የሚል ጥርጣሬ ስላለኝ ወደፊትም አታገኙኝም፣ ከእናንተም ጋር ፎቶ አልነሳም። ይሄን እወቁልኝ። በተለይ ከውጭ ከአሜሪካ ከካናዳ ምናምን የምትመጡ ከአውስትራሊያ የምትመጡ ሰዎች እኔ ማግኘት አትችሉ። እኔ አልመጣም ወደ እናንተ፣ እናንተም ወደ እኔ እንድትመጡ አልፈቅድም። ምክንያቱም ተንኮል አሲራችሁ እኔን አስገድላችሁ ገንዘብ ታተርፋላችሁ የሚል ስጋት ስላለኝ አንገናኝም። ያም በማጣታችሁ ደግሞ ተመልሳችሁ ወደ አሜሪካ፣ ወደ ካናዳ፣ ወደ አውስትራሊያ ስትሄዱ እኔን አትስደቡ ባካችሁ፣ ይቅርባችሁ። ከሰደባችሁኝ ደግሞ እኔ ምንም ስለማልፈራ መጥቼ እውነቱን እንዲህ አፍረጠረጣለሁ ለኢትዮጵያ ሕዝብ። እፍረቱ ለእናንተ ነው። የምትዋረዱት እናንተ ናችሁ። ይቅርባችሁ። ደውላችሁ ደውላ እኔ ስደውሉ እኔ ገጠር ለገጠር ነኝ። ስትጠሩኝ ታስገድሉልኛላችሁ ብዬ ስለማላምናችሁ እና ስለምጠረጥራችሁ አልመጣም። መጠጥ እንደሆነ ስለማልጠጣ ከእናንተ ጋር አንገናኘም። እኔ አገር ቤት የገባሁት ከረባት ለብሼ በየፓርቲው እና በየድግስ ቤቱ ለመደነስ ከባለስልጣኖች ሁሉ ጋር ፎቶ ተነስቶ ለመለጠፍ አይደለም፣ ስራ ለመስራት ነው። ጠላት ለማጥፋት ነው። የኢትዮጵያን አንድነት የሚቀናቀኑ ኃይሎችን ለማስወገድ ነው። ያን ደግሞ ኢትዮጵያኖች ያቁኛል። በሰራውባቸው ቦታዎች ሁሉ እያጠፋውን ዱካዱካዎቸውን እየተከተልኩ ዱካዱካዎቸውን ገደል ገደሉን እየተከተልኩ እዛ ላይ ብሞት ጀግንነቴ ከልጅ ልጅ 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 ይዘወራል ታሪኬ። ደፋር ከሆንክ አገር ወዳድ ከሆንክ ኢትዮጵያ ወዳድ ከሆንክ ሞት ማትፈራ ከሆነ ቆራት ከሆናችሁ ኑ ወደ ሀገራችሁ ግቡና እንደኔ ታገሉ። ኑ ኑ ዶላሩን ተውትና የኢትዮጵያን ብር እየለመናችሁ ኑና ታገሉ። ኑ ወረዳ ሁሉ አንድ ወር ትኬት ቆርጠሽ ትመጪ እና እዚህ ውስጥ ሰው ስታጪ ወደዛ ተመልሰሽ ሰው ትሳደቢያለሽ። ምን አይነት ምን የሚሉት ነው? አሁን የአንድ ወር የኢትዮጵያ የሆቴል ካልኩሌሽን ትሰራላችሁ። 10,000 ብር ይዛችሁ ትመጣላችሁ ኢትዮጵያ። 10,000 ብር በሆቴል ስታልቅ ወዲያው ትመለሱና እዛ ሰው ማሳደብ ነው ስራችሁ። ይህን ነው የምትሰሩት። ውርደት ቃኝ ማሊ ነምኒ ብየ ቀርችኩም ኩደን ቀበቴ ብየን ዱፊን ኪሸ ቁላ ኸይኮቱ ቢቲ አደቴቲ ሲኛቱ ሲነጅብ ወይ ኮቱ ነማ አሊ ቀብዳ ብደት ዲረታተን አካኽያቲ ኮታ ገላ ቀብሳዋ ፌተን ሂዳማ ፌተን አጀፈማ ሜዲረታተን ኮታ ቀብሳዋ
ወይ ማወሊ ቁዱ እንደነኝ ለምንድነው የምትቀናኑት? እኔ እኮ ወደ ኢትዮጵያ ሳልገባ ነው ከገባው እንደማልመለስ የተናገርኩት። ቃሌን አክብሬ ኢትዮጵያ ትሆን እናት ሀገራችን ነች። ወደድክም ጠላህም ከኦሮሞ ውስጥ እኔ ነኝ ኢትዮጵያን የምወደው በማለት የምንወፍርባት ጊዜ ሞቷል። ኢትዮጵያ የኦሮሞዎች ብቻ አይደለችም፣ የብሔር ብሔረሰቦች ነች። ስለዚህ ኢትዮጵያ የጋራችን ነች፣ የአደሬው ነች፣ የእርጎባው ነች፣ የሶማሌው ነች፣ የአማራው ነች፣ የኦሮሞው ነች። በትላንት ታሪካችን ላይ ተመርኩዘን የዛሬን ሰላማችንን እንድናደፈርስ የሚፈልጉ የጠላት እንጥብጣቢዎችን ልንነቃባቸው ይገባል። ትላንት ጠላትን ከወዳጅ ለመለየት የተለያዩ ስትራቴጂያዊ ፖለቲካዊ ስትራቴጂዎችን ተጠቅመን ሊሆን ይችላል። ኦሮሞን የሚሰድቡ አማራዎች ሊኖሩ ይችላሉ። ትላንት አማራን የሚሰድቡ ኦሮሞዎች ሊኖሩ ይችላሉ። ትላንት በትላንት ፀሐይ ዛሬ ስለማትደምቅ ዛሬ ምን እየሰሩ ነው በሚለው ነው የምንገምታቸው። ትላንት ኦሮሞን ሲጠሉ የነበሩ ዛሬ ኦሮሞን የሚወዱና ኢትዮጵያ በኦሮሞዎች መመራት አለባት ብለው ጽኑ ዓላማ ላይ ያላቸው እና የኦሮሞን ከኢትዮጵያ አለመገጠል የሚያንጸባርቁ ኃይሎችን ዛሬ ወንድሞቻችን እንላቸዋለን። ትናንት ደግሞ አማራውን ሲጠሉ የነበሩ ኃይሎች ዛሬ ደግሞ አማራውን ቢወዱና አማራው በኢትዮጵያ ውስጥ ተገቢ ቦታ ሊያገኝ ይገባል፣ ኢትዮጵያ መፍረስ አለባትም፣ ትላንት ስንትፍረስ ያልነው ኢትዮጵያን ለማፍረስ የሚፈልጉ ኃይሎችን ከውስጣችን ለይተን ለማወቅ ነውና ስትራቴጂያዊ አካሄዳችን ለዛሬው ትግላችን መሰረት ሆኖን ዛሬ ኦነግንና አብንንም እየታገልን ነው፣ ጽንፈኛ ኃይሎችንም በየቦታው እያርበደበድን ነው የሚሉ ኃይሎች ብቅ ሲሉ ትላንት ኢትዮጵያን እንወዳለን የሚሉ ኃይሎች መውደድና ማክበር ነው እንጂ የሚገባቸው። የሚቃወሟቸው ከሆነ የትላንቱ ኢትዮጵያ ወዳነን ባዮች ውሸታሞች እንደሆኑ ከዚሁ ከዛሬው ተግባራት ማወቅ እንችላለን ማለት ነው። በትላንት ታሪክ የዛሬን የኢትዮጵያ እንጀራ መጋገር አይቻልም። በዛሬው በየዕለቱ በየሰከንዱና በየደቂቃው የምናደርጋቸው መስዋዕትነት ነው የኢትዮጵያዊነትን ማንነት የሚገልጹት። ስለዚህ እንደ ኦሮሞ ልጅ በኦሮሞነቴ ዛሬም ኮራለሁ፣ ነገም ኮራለሁ፣ ተነገ ወዲያም ኮራለሁ። እኔ እንደምኮራ ሁሉም ብሔረሰብ በብሔሩ እንድኮራ መቼም እመኛለሁ። ለዛም ደግሞ ከልቤ እታገላለሁ። ኢትዮጵያን ለማፍረስ የሚፈልጉትን ጽንፈኛ ኃይሎች ወንድሜ እንኳን ቢሆን እፋረደዋለሁ፣ እጋደለዋለሁ። ኢትዮጵያ ለዘላለም ትኖራለች። ኢትዮጵያ ለዘላለም ትኖራለች የሚለውን ቃል በመካፈላችን ያከረፋችሁ ካላችሁ ጽናታችሁን ይስጣችሁ። እንደኛ ኑና ወደ አገር ቤት ግቡና ህዝብ ማልሆናችሁ ሰው የዛሬዋ ኢትዮጵያ የነገዋ ተስፋችን ነች። እውነተኛ ፌዴራሊዝም የምንጸባረቅባት የምንከባበርባት ኢትዮጵያ እንድትበታተን የምንፈልግ ከሆነ ኦነግን ባላጠፋ ነው ነበር። ኦነግን ደግሞ ያጠፋ ነው ፌስቡክ ላይ ሆነን አይደለም፣ ፌስቡክ ላይም መሬት ላይም ወርደን ነው። ያን የምንወደውን የአሜሪካን ዶላር፣ የካናዳን ዶላር፣ የአውስትራሊያን ዶላር ጥለን አልመተን ነው። ያን የተንደላቀቀ ህይወት ጥለን መተን ነው። ጉብዝናና ድፍረቱ ካላቸው ያን ጣሉና ኑና እዚህ ከኛ ጋር ታገሉ። ያኔ ስትደውሉ እንመጣለን፣ ስትጋብዙን እንጋበዝላችኋለን። የመሬት ጥያቄያችሁን እንኳን መጨረስ ካቃተን እንኳን አብረን ለህዝባችን እንታገላለን። እባካችሁ ኢትዮጵያ መታችሁ መሬት ጠይቃችሁ ስላላስጨረስንላችሁ፣ ኢትዮጵያ መታችሁ ፎቶ ከኛ ጋር ለመነሳት ጓጉታችሁ ስላላገኛችሁን፣ ኢትዮጵያ መታችሁ ደውላችሁ አብራችሁን እንጠጣት ስላልፈለጋችሁ የኮራን የናቅናችሁ መስሏችሁ ወደዛ ተመልሳችሁ የማየውን ነገር አታውሩ። ስራ ላይ ነበር ነኛ
እንደኔ ደግሞ እኔ አላምናችሁም ኑ ብትሉኝ እንኳን አልመጣም ከይዘቱ ወሪ ቢያላት ያስሩፍተን ነጃሚና እዚህን እንትንዱፋን እዚህን እናመን እዚህን እናመን ይረከቲና ነያሙ ቢረከቲና አንማ ነያም ነጄዝ እንትናሩ ነያሙ ረከተኒ ወነን ዱሁዲ ደማት ነትናሪና እዚህን እናመኑ ወይ አፋን ኦሮሞን ቤተዲ ጀረነ አማርኛና ኦሮሞኛ አይገባችሁ እንዴ ከውጭ ሀገር የምትመጡ ሰዎች እዚህ ስትመጡ እኔ ጋ አትደውሉ ከደጎላችሁ ደግሞ እኔ አልመጣም እናንተ አላምናችሁም በቃ አስገድላችሁኝ በእኔ ገንዘብ ተወስዳላችሁ የሚል ጥርጣሬ ስላለኝ እናንተ ጋር አልመጣም ባለመምጣቴና ከእኔ ጋር ፎቶ ተነስታችሁ ሹሩጉድ ላይክ ሎቭ ምናምን ለማግኘት ባለ ስላቃታችሁ በእኔ መነገድ ስላቃታችሁ ላይክ እና ሼር ማግኘት ስላጣችሁ በእኔ ስትመለሱ እኔን አትጥሉኝ ያው የህይወት ጉዳይ ነው የትግል ጉዳይ ነው እና የጠላት ቀጠና ውስጥ ላልገባ ነው የምጠነቀቀው ስለዚህ ከውጭ መጣ ከየትም መጣ ብትደውልልኝ ብያላቲ ብቲ ብየፌቴ ማንዱፍኔ ሰሚራ ባገቲንቡኔ የሆነ ብልብልቴ ናያምቴ እንዱፎን ስትንዱፎን አበደን ነነርከቱ በከድግሲቲፊ በከማሬ ታቲ ደደምቶ አንንዱፍ በቃ ነነርከቱ ኢሳን አርከጤ ኢሳ ጄሲሲዜ ማለቀ ፍሮዳ ከጀቴ አንቲ ኸሮራ ሰንሲየር ካዮ ፈሸሌ ነቲ ሙፈቲነ አኒ ሲፌጉን ቆባር ላገር ታገላለው እንጂ በጠንቀቅ አለብኝ አይደል ስለዚህ ባካችሁ ከውጭ የምትመጡ አንዳንድ ሰዎች መታችሁ ያው ስታጡን እንዳ ወደዛ ተመለሳችሁ ደሞ አትውቀሱ ጀግና ከሆነችሁ እዚው ቁሩና እዚው ውቀሱ አይሻላችሁ ያው ወሪ ቢያላራ ቢየከሰ ዱፍተኒ ኑያምተኒ አብደን ዮኸራ ቢያላ ዴቪተን ባካችሁ ንንኮመቲና አስመታፋቲ አከኸኛት ቀብሶ ኤገላ ኤገስ ንኮመዳ አቺሙ ኸረቢያላ ዴምተኒ ንንኮመቲና እንቶልቱ ሲነራ ፍቆቲ ናማይዱ ሲንጂባስ ኑትሌና ከኑትኑስኑ አከማ ከነገዲባኔ ዋን ሲንፌተን ሲንጎዱ ዲቱ ኸኛ ነካ ሲንዋን ከነጎዱ ጅርተን ሲንምናይ ቹመተቲኑቲ ዋን ሶዳን ንቆምኑቲ ሰኒፉ ያው ኢትዮጵያን ተኛ ኑራፉዱ እንደንደሰኒ እስላሙ ማተኛ ማስኒ ጀበይፈና ወሬ ክርስቲያን ማቅብደን ክርስቲያኑ ማተይ ሰኒ ጀበይሰና ጀበይፈዳ በጋያነ ጩበማ ከናኔ ሲንገ ኑቲማስ እስላሙ ማኸኛ ዲስኑ ኢትዮጵያን ታማንቲ ሁንዳቲ ታማንቲን ሁንዲት ጨለቅፍቱ ጀነት አመና እዚ ተናስ ከይሰቲ ወልቅጡም አመንቲ ተናፍ ቀብሳው ከኛፊ ሰከኑ ጅብተኒስ ንበይና ከይዘ ወሪ ተቆጠቆ አተውሞ አባን ፈደ ከፈደ ጀው ኢትዮጵያን የብሔር ብሔረሰቦችና የሁሉም ሃይማኖት አገር ነች ኢትዮጵያ አለቀ ደቀቀ ኡመቴ በኢትዮጵያን ለመገነጣጥል የምትፈልግ በመንደር በሃይማኖት በፖለቲካ በተለያዩ ኦርቶዶክስ እስላም ዋቄፈታ መለበል ቁጠሮ በፈለከው መንገድ ምትሄድ እኛን አታሸነፍ አትችልም ኢትዮጵያ የሁሉም ብሔረሰቦች ሀገርና የሁሉም እምነት ሀገር ነች በቃ አለቀ ደቀቀ ይሄ ማውቀል